እንደገና ምንድነው ማየው ያሁኑ ህፃን ሳይሆን ሐኪም ቤት እኮ ላንቺ እኮ ልጅ ሊሞትብሽ እኮ ነው እኔ ምንሽ ታሞ ያለ ሰው አለ ያቻች ታሞ ያለ ሰው አለ እና ቶሎ ብለሽ እስቲ ወደዚህ ጉባኤ ለጌታ ክብር ጭብጨባ ለታሙ ጀመር ሁሉም ደና ነው ስል ደና ሆኖ ደረ አስፈሪው ጀመር ሆነን ተልበ ደሮብ የበናይነ ከበር ነው መገኛል እኔ በቲ ሆርሲ ሆ አምልኳይ ቆንደለ ወትሮም የበናይነ ከበር ነው መገኛል እኛ ቤት መተህማ ለጌታ ጭብጨባ ክልታ ከፍ ይበል ቃል ክዳን ምንሽ ናት? ቃል ክዳን ያጎቴ ልጅ ነው። ያጎቴ ልጅ ነው። ምህረትስ? ምህረት ጓደኛ ይላል። ለምለምስ? ለምለም እህቴ ናት። እህትሽ ናት። አሁን በዚህ ተኝታለች? በዚህ ሰዓት? አዎ በዚህ ሰዓት እዛ ተኝታለች። አሁን በአፍንጫው የሚሰጣ በአፏ የሚሰጣት ኦክሲጅን ወጥቶ በዚህ እንዲቀየር ሲባል ነው አንተ ጋር የመጣሁት። የእስራኤል አምላክ ያድናል ብዬ ነው። ያድናል ያድናል ይታደጋል። ሰው ምትርከለት በሰው አይደለም ወይ ሳሆነ ድረስ ያለ ወተ የእግዚአብሔር ምረት ሰው ወዳጅነት ሃሌሉያ አንድ ሰው ኢየሱስ አይልም ኢየሱስ ድገም እስቲ ኢየሱስ ፋናይ ፋናይ ሃሌ የባለቤቴ አጎት ምስት ናት። የአባቴም እህት አለች። የአባቴ እህት አለች። ፋናይ ሀብታሙ ፋናይ ሀብታሙ የባለቤቴ አጎት ምስት ናት። ለእሷም አንድ ዛሬ ምንጩ ይደርቃል። አሜን አሜን። ለኢየሱስ ክብር እኔ እሷዚህ መጣ ሳይሆን ገና እዛ ሆና ያለች ሞታ አየው። እኔ ይሄኛው ሞታ ሳይሆን አንቺ ጋር ሞታ አየው ያልኳት ነበር። አሁን ወደዚህ የጠራሁት አዋጅ እንዲፈርስ ነው። አሜን። ወይ አሜን አሜን አሜን።
አብራቹ ናችሁ ከሷ ጋር አይደለንም ምን ትፈልጋለሽ አባት እግዚአብሔር ወይ አለሽ በእጅ ውሃ ካለ አምጪስቲ ውሃ አለሽ ውሃ አለ አባት እግዚአብሔር ሆይ በጌታ በኢየሱስ ስም አሜን ይሄን ዋፈውሻለሁ አሜን አሜን ነይ ዝቁም እንደዚህ ምናችሁ አመርካል አንቺ ምን አለሽ ልጅሽ እሺ ሀገር ሰላም ምን አለሽ ሀገር ሰላም ላይ ሀገር ሰላም አገኝ ነው ማሙሽን ታገለሽ እልልታ ጭብጨባ ለጌታ ይችላል ይችላል አሰይታ ጉባኤ ጭብጨባ ለጌታ ሰብሮ ማምለት መፈታቴ ነው ታጂ ማያገኘኝ አልገባም በግጩ እግዚአብሔር አሰብኛል አለኝ በልጁ ኦ በልጁ አሜን ኩተመለኩተመለኩ መሃላ ወንቃል ከዳ አፈረስኩት አንስ ቢዳና ደረኩኝ ከኢየሱስ ጋር በጎል ቦታ ሃሌሉያ ሲ ልጄ ቤስቲ ልጄ ሲማ እኔም ወደ አሜሪካ አትላንታ ወልታ ጫታ ሲ ጌታ የጸናል ምን ሳይወለ አንኮ እንዲ ቁጭ በማሮን ደሊንገራች ማሮን ደሊንገራች ወይ አንዲ አይነ ሴት እንደምታዩት ነው እኔ ግን ማያት አሜሪካ አትላንታ ላይ እኔም እዛ ሆኜ እሷም እዛ ሆና ልጇ እንደዚህ ቁጭ ብሎ አያለሁ እንዴት ነው ቢየ ሰላም ስራው እንዲ ያለ ጠረኝና እኔ እኮ ማሙሽ አሸናፊ ነኝ አለ ለለታ ስማይ ለጌታ በግሩ ቆሞ ተሻለ ጀምረታ እሺ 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 ለለታ ጸጥ ለጌታ ለኢየሱስ ይሁን ስሙ ሃሌሉያ ዘርግጂሽ ልጆቼ ልጆቼ በተለይ በተለይ ማሙሻ ሉቃስ ለሾማታሚሆ አዋደስታውናጂ ሁንቻዩ ጌታ እግዚአብሔር ቀን ያዛ ለሾማታሚሆ አዋደስታውናጂ ሁንቻዩ ጌታ እግዚአብሔር ቀን ያዛ ቢመሽም ይነገር ይነገር ይሄንን አውናለ እግዚአብሔር ቀን አለ ቢመሽም ይነገር ይነገር ይሄንን አምናለ እንደገለም አይገር አይገር እግዚአብሔር ቀን አለ እግዚአብሔር ቀን አለ እግዚአብሔር ቀን አለ እግዚአብሔር ሃሌሉያ ዘርጉንጃችሁ ወለዚህ እኔ የገረመኝ ነገር አሜን አሜን እኔ ባለፈው አሜሪካ ሲሄድ 16 ሰዓት ነው 13 ሰዓት ነው የተጓዘ ነው በፕሌን ለዛ እኔ የኩ ቀድሚያ ዲሲ እጄ ነው ገና ከዲሲ ወደ አትላንታ ለመሄድ ሌላ ጉዳይ ነው እዛ እንኳን ነው ከዲሲ አሜሪካ አትላንታ ለመሄድ 3 ሰዓት ዲፈረንስ አለ እዚ ስመሽ እዛ 3 ሰዓት ዲፈረንስ አለ አሁን ቆየ ማራው ጉዳይ እሱ ፎቶ ነው ያዘችው እኔ ጌታ ወሰደኝ አባሳ ወኛ አትላንታ ገባ
ልጁን አገኘው አሜን ገና ያልመጣ ቀኑ ኖር ያለው እዚሁ ቁጭ ብዬ ማውራኮ ዛሬ ቀሚስ የለበሰች እናት በዚህ በጉባኤ ፊት ላውራ የማለች ነው አንዳንድ ሚስጥር የሆነ ጉዳዮች ማያለው ባንቺ እና በትዳርሽ ዙሪያ ላይ የማየው የትላንትና ህይወትሽን ጌታ ወስዶ ያሳየኛል የትላንትና የተበላሸው ባክግራውንድ የሆነ ህይወትሽን አያለው ቀጥሎ ደግሞ ምን ትፈልጊያለሽ አዎ ምን ትፈልጊያለሽ አዎ አሁን ከአንቺ ጋር ያለው ባለቤትሽን ትወጂዋለሽ አዎ ትወጂዋለሽ አዎ ትወጂዋለሽ አዎ እንዲህ ያርግልሽ በላይ በላይ ውይ ምንሽ ነው በላይ አሁን ከአንቺ ጋር የምኖረው አዎ በላይ በላይ ተሾመ ተሾመ ወዳ ቆይ ፀሐይ ኤደን ናትናኤል እኔ ሄጃለሁ መርከብ እልልታ እመሰክራለሁ ጌታ ማዳንህ አንተ ድንቅ አድራጊ ልዩ መሆንህ ከሚያስፈራው ጀም ሽንቱ አድነሃል ማን ዘባር ከበደ አራምደሃል ስንት ጊዜ ነው ልጅሽ 16 አመት አው አንቺ ልጅዋ ጭብጨባ ለጌታ አንቺ ቆይ ቆይ አንቺ ትልቁ ዛሬ ወደዚህ ቤት የመጣሽ ትልቁ አላማ ምንድነው እንደው የጌታ መንፈስ በሐዋርያው ሆኖ ቢያገኝኝ ከተወሰነ ጊዜ ጀምሮ የልጄ ጉዳይ ሁሉ ቆሟል ወሬ ቆሟል ስልክ አይደውልም አያናግረኝ ጠፍቷል በህይወት አለ ወይ የለም አይደለም እትዩ አላማሽ እኔ ነው አይደል ደሞ ጌታ የኔ የሚያሳየ እዛ ሄዶ ልጅሽ ስም ማስተካከያ አድርጓል ልጅሽ ማሙሽ በህይወት አለ ብቻ አይደለም ይዞሽ ለመሄድ አሜን አንቺም ከዚህ በኋላ በሚትችው አጋጣሚ ሄደሽ በአማንያ ሳይሆን ክሱ ጋር የምታወሪው ከነጮች ጋር አሁን ቤት ገብተሽ እንግሊዝኛ ተለማመጂ እልልታ ቆይ ቆይ ቋንቋ ይሰጥሽ አሜን አንቺ አላታ ወንድ ነሽ አዎ ምንቺ አማንያ ትችያለሽ አዎ ስለማንያ ትችያለሽ አዎ እንግሊዝኛ ይሰጥሽ አሜን አሜሪካ እንገናኛለን ቻው ያድናል ብዬ እናገራለሁ ገጠር ከተማ እሰብከዋለሁ አባት ነው ብዬ እናገራለሁ ገጠር ከተማ እሰብከዋለሁ እኔስ በወንጌል እንደታፈረው እድሜ ዘመኔ እናገራለሁ በወንጌል አላፍርም በወንጌል አላፍርም በወንጌል ያድናል ብዬ